እንደምን አላችሁልኝ ውድ ተከታታዮቼ እኔ እግዚአብሔር ይመስገን ሰላም ነኝ እንኳን ወደ እኔ ቻናል በሰላም መጣችሁ ይያልኩኝ ዛሬ ደግሞ ይሄ የምታዩትን በጣም የሚጣፍጥ ቆንጆ ሲናመን ሮል አብረን እናዘጋጃለን እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ስልጋበስኩኝ አሁን ወደ አሰራራችን እንግዲህ ለሲናመን ሮሉ የሚያስፈልጉ ግብአቶችን እንደዚህ አዘጋጅቼ አቀርባለሁኝ የተወሰነው ማለት ነው እንደዚህ brown sugar ደረቅ እርሾ ሲናመን ወተት እና unsalted kiwi ጨው የሌለው kiwi አዘጋጅቻለሁኝ እንዲሁም እንቁላል አዘጋጅቻለሁኝ እንግዲህ አሁን እየሰራን እናያለን ግማሽ የሚያክለውን kiwi እጠቀማለሁኝ ሚልክ አረጋዋለሁ አቀልጣዋለሁኝ ሁለት ኩባያ ወተት ጨመርኩኝ እንዲሁም ሁለት የሾርባ ማንኪያ ስኳር እንደዚሁም አንድ የሻይ ማንኪያ እርሾ ደረቅ እርሾ ጨመርኩ ከዛ በኋላ ትንሽ እርሾ እንዲሰራለን እንተዋለን በመቀጠል እንደዚህ ሜልትም ኦር ያቀለጥኩትን ቂቤ ጨመርኩኝ እንዲሁም ደግሞ እንቁላል ጨመርኩ ማለት ነው ሁለት እንቁላል ከዛ እንደዚህ በደንብ አርክተን እንቀላቀለዋለን በመቀጠል ደግሞ ጨውን የጨመርኩት ግማሽ የሻይ ማንኪያ አሁን ዱቄቱን እንጨምራለን አምስት ኩባያ ዱቄት ተጠቅሜያለሁኝ የተጠቀምኳቸውን ግብአቶች ዲስክሪፕሽን ላይ አስቀምጥላችኋለሁኝ ከዛ በደንብ አርክተን እንደዚህ በስፓቹላው ሚክስ እናረጋለን እንቀላቀለዋለን ልውስ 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 እናረጋለን እንደዚህ በደንብ አርክተን ከለወሰን በኋላ ወደ መዳመጫችን ወይ ደግሞ ወደ መክተፊያችን ላይ ሊጡን ገልብጠን በደንብ አርክተን እሽት እናረጋዋለን በደንብ ግሉተን እስኪዘጋጅልን ድረስ በደንብ እሽት እናረጋዋለን ቆንጆ ሲናመን እንዲሰጠን ማለት ነው ሊጡ በጣም መወፈር የለበትም መቅጠንም የለበትም መካከለኛ የሆነ ውስጡ ልስልስ ያለ ቆንጆ የሆነ ልስላሴ ያለው ሲናመን እንድንሳ እንድያዘጋጅልን ማለት ነው እንደዚህ ሊጡን ሳብ እያረግን ግሉተኑ በደንብ እንትን እስኪል ድረስ ይኸውና እንደምታዩት እጄንም ለቆኛል እንዲሁም ደግሞ መክተፊያው ላይ ወይ ደግሞ መዳመጫውም ላይ ልቅቅ አድርጎታል ከዛ ጥቂት ዘይት ጨመርኩኝ ሊጡ ብድግ ሲል ሳህኑ ላይ ልቅልቅ እንዳይልብን ማለት ነው አሁን ብድግ እስኪል ድረስ ለአንድ ሰዓት ሊጣችን ሊጡን እናሳርፈዋለን ሽፍን እናደርገዋለን ሙቀት እንዲያገኝ ሊጣችን እስኪቦካልን ድረስ እዚህ ጋር ደግሞ ለሲናሙን ዋናው የሚያስፈልገንን ግብአት ስኳር አንድ ኩባያ ሁለት የሾርባ ማንኪያ ደግሞ ሲናሙን የተፈጨ ዱቄቱን ጨመርኩኝ ከዛ በደንብ አርግተን ሚክስ እናደርገዋለን ከዛ በደንብ እንደዚህ ከቀላቀልን በኋላ ስኳርና ሲናሙን ከአንድ ሰዓት ቆይታ በኋላ ሊጡም እንደዚህ በምታዩት መልኩ ብድግ ብሏል ማለት ነው አያችሁት በደንብ አርግተን አየሩን እናስወጣዋለን እንደዚህ ወደ ውስጥ ሽት ሽት እያረግን ማለት ነው በውስጥ የገባውን አየር እንትናረግና እናወጣዋለን ይኸው እንደዚህ በደንብ እንደምታዩት አየሩን ካስወጣን በኋላ አሁን እንዳምጠዋለን በጣም ጥሩ ሆኖ ሊጡን መጀመሪያ ስናቦካ በቆንጆ ሁኔታ ስለተቦካ ከስር ዱቄት መነስነስም አላስፈለገውም ዝም ብዬ እንዲሁ እየዳመጥኩት ያለሁት መክተፊያው ላይ የመያዝ ነገርም የለውም እንግዲህ ሊጡ በርከት ያለ ነው በርከት ስላለ ትንሽ ሊጥ አስቀርቼ ቀንሻለሁኝ ምክንያቱም መክተፊያው በላይ አቅሙ ከመክተፊያው ከመዳመጥበት በላይ ሆነ እንዲሁም ደግሞ መክተፊያው ብቻ ሳይሆን መጋገሪያውም ከዚህ መጠን በላይ አይችልም እንዲሁም በርከት ያለ ነው ለመስራት የፈለኩት የማዘጋጀት የፈለኩት በዛ በርከት አድርጌ ነው እንግዲህ አቦካሁት
ከዛ እንደዚህ ቂቤውን በደንብ አርግተን እንቀባዋለን በደንብ በቃ እስኪ በቃ ከጥግ ጥግ ድረስ እየደጋገመን በደንብ አርግተን እንቀባዋለን ከዛ በኋላ ስኳርና ሲናሞን ይቀላቀልነውን በደንብ አርግተን እሱን እየነሰነሰን እናዳርሰዋለን ሁሉ ቦታ እንቀባለን ንስነስ እያደረግን እናዳርሰዋለን እንግዲህ ሲናመን ሮል በጣም የሚጣፍጥ ቆንጆ የሆነ በቃ እንዴት እንደልጆች ይወዱታል አዋቂ ሁሉ ሰው የሚወደው በቃ ሲናመን ቴስቱ በራሱ በጣም የሚጣፍጥና ቆንጆ የሆነ ስለሆነ በጣም ነው የምንወደው ብዬ ነው ምለው እኔም ልጆቼ በጣም ይወዱታል ሁሉ ጊዜ ውጪ ራሱ በቃ ሲያው ሲናመን ሮል ምናምን ብለው በጣም ነው እንትን የሚሉትና እኔ ግን በቤት ውስጥ እንደዚህ ያረኩኝ አልፎ አልፎ አዘጋጅላቸዋለሁ ማለት ነው እናንተም በቤታችሁ ውስጥ እንደዚህ የሚሸጠውን ነገር በቤታችን በቀላል መንገድ አግተን ሲናመን ሮሉን እንዴ ሲናመን የቀረፋ ዳቦን ወይ ደግሞ ሲናመን ኬካችንን የተለያየውን እንደዚህ አርተን በዚህ መልኩ አርተን ሰርተን መመገብ መብላት እንችላለን በቀላል መንገድ ማለት ነው ምንም ብዙ ጤናማ የሆነ ቤት ውስጥ የገቡትን ግብአቶች ስኳሩን ብንፈልግ አመጣጥነን ቅባቱን አመጣጥነን እንደምንፈልገው አድርገን ማብዛት ከፈለግን አብዝተን መቀነስ ከፈለግን ቀንሰን አመጣጥነን በእንደዚህ መልክ አርግተን መስራትና መመገብ እንችላለን ልጆቻችን ቁርስ ለልጆች መክሰስ በጣም ቆንጆ ነው ተመራጭ ነው አሪፍ ነው በቤት ውስጥ ራሱ በራሱ ተሰርቶላቸው ሲበሉ ልጆች ደስ ነው የሚላቸው እንደምታዩት ሊጡን እየጠቀለልን በደንብ እያረግን ነው ጥብቅ ጥብቅ እያረግን ማሰሪያ ያለብን ሮል ስናረገው ከዛ በእንደዚህ እንዳያችሁት በክር ነው የምቆርጠው ከዛ በኋላ ጫፉ ላይ ደግሞ ሊጡን በእጃችን ቁንጥጥ ቁንጥጥ አርፈን ማጣበቅ አለብን ሮሉን ከሰራን በኋላ ማለት ነው ስንጠቀልልን በደንብ ጠንከር እያረግን እዛው እሱ በራሱ እንዲያዝ እያደረግን ነው መጠቅለል ያለብን ከዛ ደግሞ እኩል አይነት ሳይዞች እንዲሆን እንደዚህ በቢሏ ምልክት ሰጠሁኝ ከዛ በኋላ እንደምታዩት በገመድ ወይ በክር እያረኩ ነው ማውጣው ከዛ መጋገሪያው ላይ ስፕሬ ጨመርኩኝ የበተር ስፕሬ ነበረ እሱን ለቀለኩኝ ከዛ በኋላ ደግሞ ቤክ ፔፐሩን አረኩበትኝ ቆንጆ ነው እንዳይዝብን በቀላሉ ብድግ አርሰን እንድንመገብ ያደርግልናል እሱን ቆንጆ ነው ካለን ከሌለንም ባዶንም ቅባት በደንብ ቀብተን ቂቤ ወይንም ደግሞ ዘይትም ያለንን ነገር ቀብተን ማብሰል እንችላለን እንደምታዩት ሲናምኑ በዚህ መልክ በቢሏ ደግሞ ከምንቆርጠው ሊጡ ትንሽ ላላ ያለ ነገር ስለሆነ ሞር እንደዚህ በክር ነገር ብንቆርጠው የተሻለ በጣም ቆንጆ ነው በደንብ አርጎ አስተካክሎ በትክክል ይቆርጥልናል ማለት ነው ምንም ነገር ግዝግዝ አያረገብንም እና በደንብ አርጎ ነው በቃ አስተካክሎ የሰጠነውን መቁረጥ የምንፈልገው ቦታ በደንብ የሚቆርጥልን ክሩ ማለት ነው በጣም ይቀላል በዚህ መልክ ይሄው እንደምታዩት ሲናምኑ በጣም ቆንጆ እንግዲህ ተረፈቻው ልጅ ደሙ እንግዲህ ሷንም እንደዛው እንዳቀድሙ በደንብ ዳምጬ ካዘጋጀሁት በኋላ የተረፈውን ስኳርና ሲናምኑ ብራውን ሹገሩና ሲናምኑ ደሙ እንደዛው እሱንም በደንብ አርጌ አዳርሰዋለሁ ንስንስ አድርጌ ማለት ነው ከዛ ስንጠቀልል ቀደም እንዳልኳችሁ በደንብ ያረግን በደንብ ነው በቃ ጫንጫን ያልዛች ቦታ ጋር በደንብ እንድትብቅብቅ ጥብቅብቅ ያለልን እንዲሄድ ማለት ነው ያው እንግዲህ ግሉተኑ በደንብ ስለተዘጋጀ ሊጡ እንደዚህ ራሱ እያዘጋጀ ነው ይቦካል በቃ አያቆምም መብካቱን አያቋርጥም ከዛ በኋላ እንግዲህ እሱንም እንደዛው በክር አድርጌ ይሄንንም ቆራርጠዋለሁኝ እንደዚህ ሲናሞኖችን ሰርተን በፍሪጅ ውስጥ አስቀምጠን እንደዚህ ማጣፈጫውን ክሪም ከላይ ደግሞ ሰርተን እናፈሰውን ልክ ስንፈልግ መመገብ ስንፈልግ መብላት ስንፈልግ አስቀምጠን ልክ ያንን አዘጋጅተን በዛ መልክ መጠቀም እንችላለን በርከት አድርገን ሰርተን ማስቀመጣችን የሚጠቅመን በዛ ነው እንዲሁም ባዶውንም ደግሞ ጣፈጩ ማጣፈጫውን በቂም ስለጨመርንበት ሳንጨምርበትም መስራት እንችላለን ማለት ነው እንግዲህ ሊጦን ለተወሰነ ደቂቃ ለአንድ ለ30 ደቂቃ ለ30 ለ40 ደቂቃ የሚሆን እንደዚህ በደንብ አሳርፈዋለሁ ብድግ እስኪል ማለት ነው በደንብ
እንደዚህ እንደምታውቁት በድግ ብሏል እንግዲህ በ180 ዲግሪ ለ30 ደቂቃ አብስዬ መለሳለሁኝ። ይሄው ከ30 ደቂቃ በኋላ በዚህ መልክ በስሎ ወጥቷል ሲናመን ሮላችን ማለት ነው። አሁን ሲናመን ሮሉ እስከሚወጣ ድረስ ወጥቶ እንድትንሽ በረድ እስኪል ድረስ እኔ ደግሞ እዚህ ጋር ማጣፈጫውን ክሬሙን አዘጋጃለሁ ማለት ነው። እንደዚህ አንድ ኩባያ የተፈጨ ስኳር፣ አንድ የሻይ ማንኪያ ቫኒላ፣ እንደዚሁም ደግሞ ሁለት የሾርባ ማንኪያ ቂቤ የቀለጠ ጨምሬበታለሁ። ከዛ በኋላ ደግሞ እንደዚህ እንደምታዩት 3 የሾርባ ማንኪያ ውሃ ጨመርኩበትኝ። ውሃው ትንሽ አብዝቼዋለሁ ስላበዛው ትንሽ ይመልሽ ስኳሩን ጨምራለሁ። የተፈጨውን ስኳር ዱቄት 2 የሾርባ ማንኪያ ጨመርኩበትኝ። ውሃው ሞቅ ማለቱ በጣም ቆንጆ በቀላሉ እንዳይጓጉልብን እንዲሁም ደግሞ በቀላሉ በደንብ ሆኖ እንዲቀላቀል ያደርግልናል። በጣም ቆንጆ አድርጎ ነው የሚበጠብጥልን የፈላው ውሃው ማለት ነው። ይኸው እንደምታዩት በዚህ መልክ ቆንጆ አርተን ክሬሙን በደንብ አርግተን እናዋህዷለን። በደንብ በቃ ከዚህም በላይ በደንብ መምታት ከፈለግን እየወፈረ ይሄዳል፣ ደረቅ እያለ ይሄዳል። እኔ በእንደዚህ መልክ ላላ ሲል ቆንጆ ነው ብዬ ላለሁኝ መካከለኛ ማለት ነው። እንደዚህ በምታዩት መልኩ አሁን ይህን እንደዚህ ከበጠበጥን ቀላል የሲናመን ክሬማችንን ወይ ደግሞ የሲናመን ማጣፈጫችንን እንደዚህ በዚህ መልክ ከሰራን በኋላ በቀላሉ በቤታችን ውስጥ እንዳልኳችሁ አዘጋጅተን በልተን ልንመገብ የምንችል በጣም ደስ የሚል ውጪ ላይ ስናየው በቃ የምንወደውና ደስ ብሎን ገዝተን የምንበላውን ነገር በቀላሉ በቤታችን በእንደዚህ መልክ ማዘጋጀት እንችላለን። ይኸው እንግዲህ ማጣፈጫውን ወይ ደግሞ ለሲናመን ያዘጋጀሁትን ክሬሙን በእንደዚህ መልክ እየጨመርን በደንብ አርግተን ከፈለግን በደንብ እንጨመርን መቀባት እንችላለን። እንደዚሁም ደግሞ በስሱ አርግተን መቀባት እንችላለን። ግን ሲናመን ሮሉ በጣም የሚያጣፍጠው ይሄ ከላይ የምንጨምረው ግብአት ነው እና በደንብ አድርገን አርሰን በቃ እንቀባዋለን። እንደዚህ በደንብ ስኳሩ በጣም እንዲበዛ በጣም ከፈለግን ጨምራር ተመበጥበጥ እንችላለን። መለስ እንዲል እኔ ከበፊትም ሊጡን ሳቡካም ትንሽ ስኳር ጨምር ያለው እና ከዛ ካለው ጋር እንደጋር ከላይ ከጨመርነው ጋር አንድ ላይ ቆንጆ ሆኖ በእንደዚህ መልክ ጥሩ ነው የሚሆነው። እንግዲህ ለዚህ ቻናል ደግሞ አዲስ ከሆናችሁ ቻናሉን ሰብስክራይብ፣ ሼር፣ ላይክ፣ ኮመንት በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ ሰብስክራይብ፣ ሼር፣ ላይክ፣ ኮመንት እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ አመሰግናችኋለሁኝ። ይኸው እንግዲህ እንዳልኳችሁ ትንሿን ደግሞ ሊጥ በዚህ መልክ አዘጋጅቻታለሁ። እንደዚህ ባዶን መብላት መመገብ ይቻላል፣ ለቁርስ በሻይ እንደዚሁም ደግሞ ስንፈልግ ፍሪጅ ውስጥ እንደ ስቶክ አስቀምጠ ነው እያወጣን በማይክሮዌቭ ሞቅ እያደረግን እንደዚህ ማጣፈጫውን ከላይ ነስነስ እያደረግን ፍሬሹን መመገብ እንችላለን ማለት ነው። ይኸው ሲናመን ሮሉን እስቲ እንየው እስቲ ውስጡ እንዴት ነው ያለው ነገር። አያችሁት እንዴት ቆንጆ እንደሆነ? በጣም እንዴት እንደሚጣፍጥ ልነግራችሁ አልችልም። ልዩ ነው ውስጡ፣ ምኑ ቆንጆ ነው፣ ፍርፍር ያለ ነው፣ አሪፍ ነው። የሲናመን ሮል አሰራሪ ይህንን ይመስላል። ቪዲዮን ከወደዳችሁት ላይክ ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ እያላችሁበት ሰላም ሁኑ። እግዚአብሔር ከእናንተ ጋር